በጎንደር ከተማ በምርጫው ለ30 ሺህ ችግኝ ለመትከል ዝግጅት መጠናቀቁን የከተማው ግብርና መምሪያ አስታውቋል። በከተማው በሚገኙ 6 ችግኝ ጣቢያዎች 21 የተለያዩ ዝርያ ያላቸው ከ2.8 ሚሊዮን በላይ ችግኞች መዘጋጀታቸውም ተገልጿል። አጠቃላይ የከተማውን የምርጫ ዝግጅትና የችግኝ ተከላ መርሃ ግብሩን መረጃ ደግሞ ሊያቀብለን ባልደረባችን ሀቢብ መሐመድ መስመር ላይ ነው የሚገኘው። እንዴት አመሸ ሀቢብ? መረጃዎችን መቀጠል ትችላለህ? እንዴት አመሻችሁ ብስራትና የሸዋ። እንግዲህ የምንገኘው እዚህ ጎንደር ከተማ ነው። የጎንደር ከተማ እንግዲህ 6ኛ ሀገራዊ ምርጫን ለማካሄድ በዝግጅት ላይ ትገኛለች። እኛም ከጧት ጀምሮ አጠቃላይ ምርጫ ዝግጅቱ ምን እንደሚመስል ዞሮ ወር ይያልን ስንቃኝ ነበረ። ከተመለከተናቸው ጉዳዮች ዛሬ እንግዲህ 6ኛ ሀገራዊ ምርጫ በመካሄድበት ወቅት አንድ ታላቅ ዝግጅት አለ። ይሄም የአገራዊ አረንጓዴ አሻራ የማሳረፍ መርሃ ግብርም አብሮ በዚህ 6ኛ ሀገራዊ ምርጫ በመካሄድበት ወቅት የሚካሄድ መሆኑ ነው። በዚህ መሰረት እንግዲህ እንደ ማዕከላዊ ጎንደር ዞን በሚገኙ 6 ወረዳዎች ባሉ የምርጫ ጣቢያዎች የችግኝ ተከላ መርሃ ግብር ይሄ ማለት የምርጫው ከተካሄደ በኋላ የምርጫ የችግኝ ተከላ መርሃ ግብር ለማካሄድ የማዕከላዊ ጎንደር ዞን አስተዳደር ዝግጅት ማድረጉን ገልጸውልናል። አቶ ሙሉቀን ተፈራ የማዕከላዊ ጎንደር ዞን የተፈጥሮ ሀብትና ልማት ጥበቃ ቢሮ ኃላፊ ናቸው። ይህን የነገሩን ወደ 1 ሚሊዮን የሚሆኑ ችግኞችም 6 ወረዳዎች በሚገኙ የምርጫ ጣቢያዎች እንደሚተከሉ ነግረውናል። ይሄ መራጩ ህብረተሰብ ድምጽ ሰጥቶ ከተመለሰ በኋላ የሚያከናውነው ተግባር ነው ማለት ይቻላል። ከዚህም በተጨማሪ እንግዲህ በጎንደር ከተማ አስተዳደር በሚገኙ 28 የምርጫ ጣቢያዎች የችግኝ ተከላ መርሃ ግብሩም ከምርጫ መልስ የሚከናወን ይሆናል ማለት ነው። ይሄ እንግዲህ በጎንደር ከተማና በዙሪያው በሚገኙ የገጠር ወረዳዎችን ጨምሮ የሚካሄድ ነው ማለት ነው። ለዚህ መርሃ ግብር የሚሆን ወደ 2.8 ሚሊዮን ችግኝ በከተማ አስተዳደሩ በሚገኙ በርካታ የችግኝ ጣቢያዎች ችግኞች ተዘጋጅተዋል። ከነገ ጀምሮ እንግዲህ በየምርጫ ጣቢያዎቹ የሚጓጓዙ መሆኑን አቶ ትዛሉ አሰሙ ጎንደር ከተማ አስተዳደር የደን ልማት ባለሙያ ገልጸውልናል። እንግዲህ አጠቃላይ በጎንደር ከተማ የምርጫ ዝግጅቱን ለመቀበል በርካታ ዝግጅቶች እየተከናወኑ ይገኛሉ። ዋነኛው እንግዲህ ከመራጩ ህብረተሰብ ድምጽ ሰጥቶ ከተመለሰ በኋላ ባሉ በተመረጡ የምርጫ ጣቢያዎች እና በተዘጋጁ የችግኝ መትከያ ቦታዎች ድምጽ የሚሰጥ መሆኑን ነው የሰማነው። እንግዲህ ይሄን በተመለከተ አቶ ትዛሉ እንግዲህ አጠቃላይ ከምርጫ በኋላ የሚከናወኑ ተግባራት ዝርዝር ያለ መረጃ የሚሰጡን አቶ ትዛሉ ወይዘሮ ትዛሉ አሰሙ የጎንደር ከተማ አስተዳደር የደን ልማት ባለሙያ ናቸው። እሳቸውን እንከታተል። እኔ ከወዲሁ ልሰናበታችሁ። ብስራት እና የሸዋ እንደምታዩተኝ እንደ ጎንደር ከተማ አሁን ባለንበት የችግኝ ጣቢያ 3 ችግኝ ጣቢያ አሉና አንዱ አባይ ተፋሰስ ችግኝ ጣቢያ፣ አንገረብና ማህበረሰብ ችግኝ ጣቢያ ሲኖሩን ይሄን አላማ ያደረግነው በተለይ በምርጫውን በማስመልከት በ28 የምርጫ ጣቢያ የተከላ ቦታ 3 ሄክታር በመለየትና ያው ለምርጫ ጣቢያውም 30,000 ችግኝ አዘጋጅተናል። በተለይ በምርጫውን በማስመልከት በ28 የምርጫ ጣቢያ የተከላ ቦታ 3 ሄክታር በመለየትና ያው ለምርጫ ጣቢያውም 30,000 ችግኝ አዘጋጅተናል። እየመረጠ ከሄደ በኋላ ከ3 በላይ ችግኝ በመያዝ ከተመረጠ ቦታ በ3 ሄክታር መሬት ላይ ያው ተከላ እንዲያካሄድ ያው ፕሮግራሙን ጀምረነዋል። ያፈላናቸው የሀገር በቀል ችግኝ ማፍላትና የውጭ አገር ዝርያ 21 ዝርያ የችግኝ ማፍላት ስራ እንደምታዩተኝ 2 ሚሊዮን 838 130 ሺህ ችግኝ አፍልተናል። ለ2013 የተከላ ቦታም ለይተናል። በ198 ሺህ ሄክታር በኤክስዋይ ኮርዲኔት ካርታቸው ተሰርቶ እንደገና ደግሞ እያንዳንዱ በፓኬጅ ደረጃ ተለይቶ በ11 ቀበሌ ይሄን የካርታ ስራ ጨርሰናል።